ለነዋሪዎቻቸው ተገቢ አገልግሎት ለመስጠት ምቹና አስፈላጊ የሆኑ መሰረተ ልማቶችን ለማሟላት ከዚህ ጋር ተያይዞ ደግሞ ሰፊ የሥራ ዕድል ለመፍጠር የሚያስችል ፕሮግራሞች በጣም ፋንዳሜንታል ናቸው። እነዚህ ሁሉ ለመስራት በተለይ ከከተሜነት መስፋፋት ጋር ተያይዞ የሚፈጠሩ በርካታ ከተሞችን የዚህ የልማት ተጠቃሚ ለማድረግ በመንግስት በጀት ብቻ ተወስኖ ሊፈጸም ስለማይችል የአበዳሪና የለጋሽ ዓለም አቀፍ አናስ ተቋማት ጋራ ቅርርብ ፈጥሮ ፋይናንሻል አግሪመንት መስርቶ መስራት ይጠይቃል። በ19 ከተሞች ነው የተጀመረው፣ አዲስ አበባን ጨምሮ። ሲጀምር ኦልሞስት በ300 ሚሊዮን ዶላር ነው ፕሮግራሙ የጀመረው፣ የከተሞችንና የክልሉን ተዛማጅ መዋጮ ጨምሮ ማለት ነው። እና በዛን ወቅት ከተሞቹ በተለይ በከፍተኛ ውጤት በማስመዝገባቸው የተነሳ 150 ሚሊዮን ዶላር ተጨምሮ ፕሮግራሙ ሲጠናቀቅ 416 ሚሊዮን ዶላር ሆኖ ነው የተጠናቀቀው። ይህ ፕሮግራም በመንግስት ማቺንግ ፈንድና በብድር የተገኘውን ገንዘብ ጥምር ነው የሚሆነው። በዚህ ምክንያት ወደ 44 ከተሞች ሲተገበር ቆይቷል። አዲስ አበባን ደግሞ ከዛ ውስጥ አውጥቶ ማለት ነው። አዲስ አበባ ምክንያቱም በጣም ትልቅ ከተማ ነው። በዚህ ፕሮግራም በሚገኝ ገንዘብ የአዲስ አበባን በተለይ የስራ እድልም ሆነ ሌሎች መልካም አስተዳደር ጋር ያሉ ችግሮች መፍታት ስለማይቻል ሌሎች ሴከንደሪ ሲቲዎች ላይ ትኩረት በማድረግ 26 ጨምሮ 44 ሆኑ። ከ2007 ደግሞ እስከ 2011 ድረስ 44 ከተሞችን ይዞ 556 ቢሊዮን ዶላር ኢንተርምስ ኦፍ ፖርትፎሊዮም ከፍ ብሎ ማለት ነው። ስለዚህ በበጀትም ከፍ ብሎ በከተሞች ቁጥርም ከፍ ብሎ ቀጥሏል። አዲሱ ፕሮግራም ዩአይዲፒ የምንለው ወይም የከተሞች የተቋማዊና የመሰረተ ልማት ማስፋፊያ ፕሮግራም ብለን የምንጠራው ከዓለም ባንክ 600 ሚሊዮን ዶላር፣ ከፈረንሳይ ልማት ኤጀንሲ 10.8 ሚሊዮን ዶላር፣ ከኢትዮጵያ መንግስት ማለት ክልሎችና ከተሞች የሚያዋጡት ተዛማጅ መዋጮ ሰው ወደ 248 ሚሊዮን ዶላር፣ በድምሩ ወደ 859 ሚሊዮን ዶላር እጅግ ግዙፍ የሆነ ለአምስት ዓመታት የሚቆይ 2015 ላይ የሚጠናቀቅ ፕሮግራም ከ44ቱ ከተሞች በተጨማሪ 73 ከተሞችን በመጨመር እየተገበረ ያለ ትልቅ ፕሮግራም ነው። ይሄ ፕሮግራም እንግዲህ ከሌሎቹ የሚለየው በፊት ከሁለቱ የሚለየው ከተሞቹ በራሳቸው ፋይናንስ የራሳቸው የፋይናንስ አቅም ፈጥረው በራሳቸው ገቢ አመንጭተው የማህበረሰባቸውን የልማት ጥያቄ ማሟላት እና በራሳቸው መታገዝ ስላለባቸው መሰረተ ልማት መዘርጋት ብቻውን በቂ ስላይደለ ተቋማዊ አቅም ግንባታ፣ ተቋም ሲገነባ፣ ስርዓት ሲተከል፣ ስርዓቱ ሲሰፋ፣ ተጠያቂነትና ግልጽነት ያለው አሰራር ሲሰፍን የተሻለ ውጤት እያስመዘገበው በራሳቸው መሄድ ስለሚችሉ ይሄኛው ፕሮግራም በተለይ ከ2011 ጀምሮ የተጀመረው ፕሮግራም ልዩ የሚያደርገው ተቋማዊ አቅም ግንባታ አለ፣ ተቋም ላይ ነው፣ የአሰራር ስርዓት ላይ ነው። ከተሞቹ ሊሰሯቸው የሚገቡና የሚለኩባቸው መመዘኛዎች ካለፉት ሁለት ፕሮግራሞች ትንሽ ጠንከር ይላል። ያሁኑ አንደኛው ሎካል ኢኮኖሚክ ዲቨሎፕመንት ላይ ያተኩራል። ሁለተኛ እርባን ሬዚሊየንስን ትኩረት አድርጎ ይሰራል። በተለይ ለተፈጥሮና ለሰው ሰራሽ አደጋዎች ከተሞች ልማታቸው እንዳይደናቀፍ ዛሬ አተኩሮ ይሰራል። ሶስተኛው ጀንደር ኢኩዊቲ ላይ ያተኩራል። ሶ በዛ በሁለቱ ፕሮግራሞች ላይ እነዚህ ኳሊፋይድ ሆነው ሬክቲፋይድ ሆነው ሞር አልወጡም። አሁን ግን ትኩረት ተሰጥቶት ራሱን ችሎ እንደ መመዘኛ ያዘጋጀላቸው ናቸው። ክልል ላይም የክልል ስቲሪንግ ኮሚቴ አለ፣ የክልል ስቲሪንግ ኮሚቴ አለ። እነዚህ ዋና ሚናቸው ምንድን ነው? አንደኛ በየከተማው የሚመደበውን በጀት ያጸድቃሉ። ራሱ ይህ በጀት አሁን ከዚህ የሚደለደለውን እንትን የአቅም ግንባታ በጀት አለ፣ ለክትትልና ድጋፍ የሚሰጥ ያንን በቴክኒክ ቡድኑ ወይም በቢሮ ተዘጋጅቶ ሲቀርብ ያንን ያጸድቃሉ። በትክክል ለዛ ስራ መዋሉን ያረጋግጣሉ። እያንዳንዱ የሚመለከተው መስሪያ ቤት ደግሞ በትክክል ለከተሞቹ ወይም ፌዴራል ያለው ለክልልና ለከተማ፣ ክልል ያለው ደግሞ ለከተሞቹ ተገቢውን ድጋፍ እየሰጠ ነው ወይ የሚለውን ያያሉ። በዩኤል ጂዲፒ ዋንና ቱ በአጠቃላይ በነበረው አውጥሩ የተሻለ አፈጻጸም ወደ 10 ከተሞች ነበሩ የታቀፉት። ከዛ በኋላ ከ2011 በኋላ በክልሉ ተጨማሪ 22 ከተሞች በዩአይዲፒ ፕሮግራም እንዲታቀፉ ተደርጎ አጠቃላይ በአሁኑ ሰዓት በክልላችንን 32 ከተማ አስተዳደሮች ናቸው ማለት ነው በዩአይዲፒ ፕሮግራም የታቀፉት። በዚህ ደረጃ ላይ ነው ያለው ፐርፎርማንስ። በሶማሌ ክልል ስናየው ፕሮግራም ተጠቃሚ የሆኑ ከተሞች
117 ከተሞች አራት ከተሞች ናቸው አሁን በዚህኛው ፕሮግራም ተሳታፊ የሆኑት። ቀድሞ ከነበረው የዚህ ፕሮግራም ተያያዥ ደግሞ የዩኤልጂዲፒ 2 ሁለተኛ ፌዝ ከ44 ከተሞች አንድ ከተማ ብቻ ተጠቃሚ ሆኖ አሁን ባለው ሁኔታ ግን አራት ናቸው። የሚገጥማቸውን ችግሮችን ተቋቁመው እንዴት መቀጠል እንደሚችሉ አደጋዎችን በተለይ የስጋት አደጋዎችን የኢሳት ሊሆን ይችላል የጎርፍ ሊሆን ይችላል የመሬት መሸራተት ሊሆን ይችላል እንደነዚህ አይነት አደጋዎች ሲፈጠሩ ከተሞች እንዴት ይቋቋሙታል ተቋቁሞ እንዴት ይዘልቃሉ ከልማት ጋር በተያያዘ በሚል በእነዚህ አላማዎች ይጠቅለል ብሎ በእነዚህ አላማዎች ነው ዩአይዲፒን እየተሰራበት ያለው። ብዙ የመሰረተ ልማት ፍላጎት አለ። ያንን ደግሞ በመንግስት አቅም ብቻ ቢከንሮ ይትም ሊያደርሳችሁም ግን አሁን ፕሮግራሙ በጣም በሰፊ ሁኔታ በኮብልስቶን መንገድ በግራብ እንትን ግራብል መንገድ አጠር መንገድ በተፋሰስ ባረንጓዴ ልማት ሼዶችን ግንባታ እንግዲህ በጣም ሰፊ እንትኖችን ለውጦችና መጣ በከተማው መሰረተ ልማት መንገድ የከተሞች ውስጥ ለውስጥ መንገድ በተለይ በኮብልስቶን እንደዚሁም የጠጠር መንገድ በመስራት የድሬኖጅችን የፍሳሽ ማስወገጃ ዲቾችን በመስራት አነስተኛ ታልበርቶችን በመስራት ብሪጅ ድልድዮችን በመስራት እና ከፍተኛ ከመንገድ ጋር ተያያዥነት ያላቸውን ስራዎችን በመስራት ከተሞችን በመቀየር በጣም ትልቅ አስተዋጽኦ እያደረገ ነው ያለው። ከዛ ውጪ በከተሞች በአብዛኛው ጊዜ የመንገድ ላይ መብራቶች ሲታይ ማንኛውም ከተማ ዩአይዲፒን ያስተውሳል። ከተሞች ተጠቃሚ የሆኑት በሁለት መልኩ ነው። አንድ አጠቃላይ የከተሞቹን ሲስተምና የአሰራር ስርዓታቸውን ከማሻሻል አንጻር ከፍተኛ ለውጥ አምጥቷል። እዛ ላይ ደግሞ የህብረተሰብ ተሳትፎ አለ፣ የገቢ ማሻሻል አለ፣ የኢንቫይሮንመንትና ሶሻል ሴፍጋርድስ ነገሮች ስራዎች አሉ፣ የስራ እድል ፈጠራ አለ፣ የመሬት እና የፕላን አስተዳደሮችን የማሻሻል ስራዎች አሉ። እዛ ላይ ከፍተኛ ለውጦች የማምጣት ድጋፍ አድርጓል ፕሮግራሙ። በሌላኛው በኩል ደግሞ ስናየው የኢንፍራስትራክቸር እና ሰርቪስ ልማቶች ናቸው። መሰረተ ልማቶችን ከመገንባት ሰርቪሶችን ከመገንባት አንጻር ከፍተኛ ለውጥ በማምጣት ህብረተሰቡን ተጠቃሚ አድርጓል። ከተሞች ላይ ደግሞ ከፍተኛ መነቃቃት እንዲጨምር በማድረግ የከተሞቹ ገቢ እንዲያድግ ከተሞቹ ራሳቸውን የሚችሉበትን ሲስተም ደግሞ የመፍጠር ስራ ነው ፕሮግራሙ ትልቁ እየደገፈ ያለው። በከተማ ደረጃ ከሚተገበር ፕሮግራም የመጀመሪያው ነው ብል ማጋነን አይሆንብኝ። ምክንያቱም በፊት ዩኤልጂዲፒ 2 በነበረ ሰዓት ላይ ሴቶችንና ስራ እድል ፈጠራ ላይ ግዚያዊም ብቻ ነበር እንት የሚል ነበር። አሁን ላይ ግን በዩአይዲፒ የሴቶች የከተማ ያደጋ ስጋት መከላከልን እና ዴይ ላይፍ ፎር ተብሎ የተጨመረው ማለት ነው። እነሱ አሁን ትልቅ ነገሮችን ነው አድርስ የሚያደርገው። ከተሞቹ በነገራችን ላይ ወደዚህ ፕሮግራም ሲገቡ መስፈርቶች አሉ። የከተማ ምክር ቤት ያላቸው፣ የከተማ ኮሚቴ ያላቸው ወይም የከተማ አስተዳደር ያላቸው 20ና 20 ሺህ በላይ የህዝብ ብዛት ያላቸው መሆን አለባቸው። ወደዚህ መጀመሪያ ለመግባት እነዚህ መሰረታዊ ነገሮች ማሟላት አለባቸው። በዚህ መሰረት ነው ተመርጠው እንግዲህ እነዚህ 17 ከተሞች ወደዚህ ፕሮግራም እየገቡት ማለት ነው። 8 የራሱ የሆነ ክራይቴሪያ አለው። ከተሞች የራሳቸው ካፒታል ኢንቨስትመንት ፕላን እንዲኖራቸው፣ አሴት ማኔጅመንት ፕላን እና ሬቨኒው ኢንሃንስመንት ፕላን እንዲኖራቸው፣ ከዛ ባለፈ ደግሞ ተዛማጅ መዋጮ ማዋጣት የሚችሉ ከተሞች እንዲሆኑ፣ የራሱ የፋይናንስ አስተዳደርና የግዢ አስተዳደር ከተሞቹ እንዲኖራቸው፣ ከአካባቢ ጥበቃና ከሶሻል ጥበቃ ጋር የተገናኘ ኢንስቲትዩሽን ወይም መዋቅር ካላቸውና ከተሞቹ ይህንን ፕሮግራም ረን የሚያደርግ ሚኒመም 8 ሰው የያዘ ኪ ስታፍ አዋቅረው በስራ ላይ የተንቀሳቀሱ በመሆኑና አዌር መሆናቸውን የሚያስፈልገው። ይህን ከያዙ በኋላ ከገቡ በኋላ በየአመቱ በጀት ድልድል ይደረጋል። በጀት የሚደለደለው ለከተሞቹ አንደኛ የከተሞች ህዝብ ብዛት አለ። በዛ መሰረታዊ ቤዚክ አሎኬሽን ይባላል። መሰረታዊ አሎኬሽን እሱ ይሰጣቸውና ከዛ በተረፈ የአፈጻጸም መለኪያ መስፈርቶች አሉ። በየአመቱ ይመዘናል አሟልቷል ወይ ተብሎ እንደገና ቼክ ይደረጋል። ስለዚህ እነዛን 8 መስፈርቶች ሲያሟሉ ነው በየአመቱ የሚቀጥለው። መጀመሪያ ስራችን ምንድነው የሚሆነው? የካፒታል ኢንቨስትመንት እቅድ ዝግጅት ነው። ከዚህ ጋር ተያይዞ ደግሞ የመጀመሪያው ስራ የህዝብ ተሳትፎ ነው። ህብረተሰቡን በፕሮጀክት መረጣ ፕራይቬታይዜሽን ማሳተፍ በተለይ ሴቶችንም ጨምሮ ማለት ነው። ከዚህ አንፃር እንግዲህ ያለፈው አመት ከኮቪድ ጋር ተያይዞ ህብረተሰቡን እንደዚህ ተለቅ ባለ ስብሰባ ማካሄድ
የሚቻልበት ሁኔታ ነበር። የተለያዩ ሜካኒዝሞችን በመጠቀም ነው እንግዲህ የህብረተሰብ ተሳትፎ ሲሰራ የነበረው። ከዛ በተጨማሪም ደግሞ እኛ ምንድነው ያደረግነው ኮቪድን በተመለከተ የፐብሊክ ፓርቲሲፔሽን ፕሮቶኮል ለማዘጋጀት ሞክረን ያንን ለሁላችሁም ሼር አድርገን በዛ መሰረት ሲተገበር የቆየ ነው። እንግዲህ አፈጻጸሙ ወይም አሰራሩ በዝግጅት ምራብ ይሄን ቢመስልም በተለይ ደግሞ ህብረተሰብ ተሳትፎን በተመለከተ ያሉ ስታቲስቲካል ሁኔታዎችን ለማየት ሞከረ። እንደሚታወቀው በተለያየ ደረጃ ነው የሚካሄደው። የመጀመሪያ ዙር አለ፣ በሁለተኛ ዙር የሚከናወነው አለ። የመጀመሪያ ዙር ላይ ሴቶች ለብቻ ወንዶች ለብቻ ነው የሚሳተፉት። ከዛ በሁለተኛ ዙር ላይ ደግሞ አብሮ በጋራ፣ በሶስተኛው ደግሞ በምክር ቤት ደረጃ የሚደረገው ተሳትፎ አለ። ይሄን ስናይ ጀንደር ዲስአግሪጌትድ መሆን ስላለበት የወንዶችና የሴቶችን ቁጥር እዚህ ጋር እንደምታዩት በተለይ በአጠቃላይ ማለት ይሄው ወርወል የአስሩ ክልሎች ወይም የ117 ከተሞችን እንትን ነው የሚያሳየው። ስለዚህ እዚህ ጋር ስታዩ በተለይ ከሴቶች ተሳትፎ አንጻር ሚኒስቴር መስሪያ ቤታችን እንዳቅጣጫ አስቀምጠው በተቻለ መጠን የሴቶች ተሳትፎ በየትኛው አክቲቪቲ 50 እና ከዛ በላይ መምጣት አለበት ተብሎ አቅጣጫ ተቀምጧል፣ በተለያየ ስራ ላይ ማለት ነው። ስለዚህ አሁን በአንደኛ ዙር እና በሁለተኛ ዙር የምክክር ጉባኤ ላይ የነበረው ስታዩ ሴቶቹ ወደ 74000 አካባቢ 75000 ናቸው፣ ወንዶቹ 68000 ናቸው፣ 52% አካባቢ ነው። ሌላኛው እንግዲህ በዝግጅት ምዕራፍ ስራ የሚሰራው የአጠቃላይ የካፒታል ኢንቨስትመንት እቅድ ዝግጅት ስራ ነው። ይሄ ደግሞ ጊዜ አለው። እስከ በእኛ እስከ 58 በፈረንጆች ደግሞ እስከ ጁላይ 15 ሲአይፒ መጥደቅ ያለበት ተብሎ በፕሮግራም ኦፕሬሽን ማላ ተቀምጧል። መቼ ነው ሲአይፒ መጥደቅ ያለበት? መቼ ነው መጀመር ያለበት? መቼ ተጀምሮ መቼ ነው የሚጸድቀው የሚለው ፕሮግራም ኦፕሬሽን ማላው ላይ በግልጽ ተቀምጧል። ስለዚህ ምንድነው ለምንድነው ያንን አድሄር ማድረግ ያልቻልነው ለምንድነው በዛ መሰረት ያልሄድነው የሚለውን ነገር እንድታዩት ነው እዚህ ጋር የሚያመጣ ነው። ይሄ በራሱ የራሱ አሉታዊ ተጽዕኖ ስላለው የፕሮግራም አፈጻጸሙ ላይ እየተገፋ ሄዶ ህዳር ላይ ሲደርስ ከህዳር በኋላ ነው ወደ ስራ መግባት የምናስበው። በአብዛኛው ደግሞ ጥር፣ የካቲት፣ መጋቢት ነው ወደ ስራ እየተገባ ያለውና ለምንድነው ወደ ኋላ ይሄንን አጥድቀን በዝግጅት ምዕራፋችን በተለይ ከወዲሁ አጠናቀን ማንገባ የሚለውን ነገር ማሳየት እንዲቻል ነው። ሌላኛው የማህበራዊ ደህንነት ኢሹ ነው። ያው ማንኛውም ፕሮጀክት ሲሰራ ሰው ማፈናቀል ካፈናቀለም ደግሞ ለዛ ሚቲጌሽን ሜጀር ተቀምጦ ኮምፐንሴሽን በሰዓቱ በተገቢው ሁኔታ ተሰጥቷቸው ላይቭሊሁዳቸውም ሪስቶር ተደርጎ መሄድ እንዳለበት ያው በመንግስትም ደረጃ በእኛም ፕሮጀክት ደረጃ የተቀመጠ ነገር አለ። ስለዚህ ያንን የአሰራር ስርዓትም ያለ ስለሆነ ያን ተከትለን መሄድ ስላለብን ነው። እዚህ ጋርም ከጠቅላላ 3316 ውስጥ መልሶ ማቋቋም የማያስፈልጋቸው 3237 ነው የማያስፈልጋቸው። መልሶ ማቋቋም ወይም ራፕ ሪሴትመንት አክሽን ፕላን የሚያስፈልጋቸው 71 ናቸው። ስለዚህ እነዚህ ደግሞ 71ዱ ፕሮፐርሊ የጥራቱ ተካሄዶ ኮምፐንሴት ተደርገው ላይቭሊሁዳቸውን ሪስቶር የሚያደርግ ነገር እንጂ ገንዘቡ ራሱ አንዳንዴ ገንዘብ ይሰጣቸውና ገንዘቡን በፕሮጀክት አፌክትድ የሆኑ ሰዎች ምንም ሳይጠቀሙበት ላይቭሊሁዳቸው ሁሉ ይበላሻል። ስለዚህ ቢያንስ የተሻለ ቢሆን ጥሩ ነው። ቢያንስ ደግሞ የነበረው ላይቭሊሁዳቸው ሜንቴን የሚያደርግ ነገር መሆን አለበት። ሌላኛው በክልል ደረጃ በተለይ አመራር ባለሙያ የፌዴራል ማለት የክልል ስቲሪንግ ኮሚቴ፣ ቴክኒክ ኮሚቴ ተቀናይቶ ስራውን ገምግሞ የመሄድ ከፍተኛ ችግር አለ። ሪፖርት በጋራ ገምግሞ የማቅረብ የማስተካከያ እርምጃዎችን የመውሰድ ችግር አለ። ግን እዚህ ጋር ደግሞ ትልቁ ሁላችንም እንድናይ የምፈልገው ከሁሉም ጋር ያለ ችግር ነው። የተሟላ ጊዜውን የጠበቀ ጥራቱን የጠበቀ ሪፖርት አይቀርብም። በቃ በግድ የትኛው ኳርተር ላይ ደክመናል፣ የትኛው ኳርተር ላይ እንኳን አፈጻጸማችን የተሻለ ነው የሚለውንም ለማሳየት ኳርተር ፕላን ዊዝ ኳርተር አፈጻጸም መሆን አለበት። ኤክስኪዩሽን ብዙ ከንቲቦች መሰረተ ድንጋይ አስቀምጠው ለ3-4 ዓመት እየተንከባለለ በሚመጣው ከንቲባ ላይ በርደን እየሆነ እያስቸገረ ነው። በጀት ጠፋ፣ ምን ጠፋ፣ ምን ጠፋ እየተባለ ማለት ነው። ስለዚህ ያለ ጥናት የሚገባበት በግለሰቦች ፍላጎት በግለሰቦች ራስን ለማሳያ ምክንያቱም ሪቫኑ ጨርሶ ለማይቆርጡት መሰረት ድንጋዩን ቢያንስ አስቀምጠው ፎቶ ሊነሱበት የሚፈልጉ ስላሉ ይሄ መቆም አለበት ተብሏል ማለት አብዛኛዎቹ ነው። ጨርሶ አስመርቀው ሳይሆን አስጀምሮ ፎቶ ተነስቶበት የሚሄዱ ማአት ከንቲቦች አሉ። ይሄ በጣም ክሪቲሳይዝ ተደርጓል። ከዚህ መማር አለብን። ከዚህ በኋላ ግን ዜሮ ማድረግ አደርግም ዜሮ መደረግ አለበት ተብሎ እየተሰራ ነው ያለው። አሁን ትኩረት አግኝቶ እየተሰራ ነው። እኛም ከዚህ ዘንድሮ የመንግስትም ይሁን የማነው የስቴትም ፈንድ ይሁን የዩአይዲፒ ምንም ይሁን ብቻ ያለ ታይሙ ሮልድ እየተደረገ በጀትና ሌላ ኮስት ውስጥ መግባት ያለብን የሚል አቋም ተይዞ እየተሰራ ነው ያለው። ግን በራሱ ኦንጎይንግ ያሉ ፕሮጀክቶች ኖርማሊ ግን እዚህ ውስጥ አሉ።
በራሳቸው ናቹራል ኦንጎይንግ የሆኑ ፕሮጀክቶችም አሉ ማለት ነው። ሙሉ በሙሉ ያሉ በሙሉ እንትናቸው ማለት አይደለም። ያለ አግባብ ሮድ ያደረጉ ነው ማለትም አይደለም። ከዚህ ውስጥ በጊዜያቸው በኦንጎይንግ ያላቸው የትኞቹ ፕሮጀክቶች ናቸው ብሎ መለይቶ እንትን ማድረግ እንትን ያለ ነው። የሮድ ፕሮጀክቶች የጅማ አንተም እንዳነሳው ነው ጅማ ላይ ትኩረት ተሰጥቶ የወርልድ ባንክም ሚኒስተርም እናንተም ትኩረት አድርጋችሁት በጅማ ላይ እንደሚሰሩ ስለሚተከታተሉ እኛም እየተከታተልን ነው። በተቻለ መጠን በተለያየ ፋክተሮች ቆይቷል። አሁን ግን ወደ ፈንክሽን እየገባ ነው፣ ፓርሻሊም እየገባ ነው። ሙሉ በሙሉ ግን ፈንክሽን እንዲያደርግ ትኩረት ተሰጥቶ እየተሰራ ነው ያለው። እቅድን ሐምሌ 8 ወይም 15 ጁላይ 15 ማድረስ በጣም ቻሌንጅ ነው። በተለይ የክልል በጀት በወቅቱ አይጠርቅም፣ ቶሎ አይጠርቅም። እኔ ይሄንን እናቶ አብላኩ እናንተ ከገንዘብ ሚኒስተር ጋር ተነጋግራችሁ ወደ ክልሎቹ ሰርኩላር መተላለፍ ካልቻለ ሰኔ አካባቢ በጀት እንዲጸድቅ ሰርኩላር ካልተላለፈ ኔክስትም በጣም ቻሌንጅ ነው። በጀት ካልጸደቀ ከተቦች የሚሰበስቡትን ገቢ ከክልል ነው የሚያቆጣሪያውን ያን አያቁም፣ የበጀት መጠናቸውን አያቁም። ስለዚህ በጀት ባልታወቀበት ሁኔታ ሲአይፒ ሊዘጋጅ አይችልም። ድራፍት ሲአይፒ ነው ሊዘጋጅ የሚችለው። የባለፈው ዓመት መነሻ ተደርጎ ሊዘጋጅ ይችላል፣ ግን የሚያድግ የሚጸድቅ ሲአይፒ በምክር ቤት እና ያለቀለት ማዘጋጀት ስለማይቻል ይሄ ቻሌንጅ ነው። ይህ ፕሮግራም በብድርና በእርዳታ የመጣ ነው። ትውልድ የሚከፍለው ነው። ትውልድ ተሻጋሪ ነው። የከተሞቻችን መጻኢ ዕድል ሊወስን የሚችል እርሾ ነው፣ መነሻ ነው ብሎ ወስዶ በተገቢ መንገድ አንዱ የልማት አጀንዳ አድርጎ ወስዶ በየጊዜው እየደገፉ እየተከታተሉ መሄድ ላይ ክፍተት እንዳለ ማየት ነው የሚያስፈልገው። የሲአይፒ አምቢሽየሱንን ማቀር ተገቢ አይደለም። አቅማችንን አሟጠን አይተን ምን ገቢ ልሰበስብ እችላለሁ፣ ምን የፋይናንሻል አቅም አለኝ፣ ምን የሰው ሀብት አቅም አለኝ፣ ምን ኮንዲሽን፣ ምን ማረመንት አለ፣ ምን ሊያግደኝ ይችላል፣ ምን ሊከለክለኝ ይችላል፣ እንዴት ልወጣው ይችላለሁ። ይህ ነው በጣም ፋንዳሜንታል የሚመስለኝ ነው። የግዢ መጓተታችንን እና የጥራቱን ሁኔታ በየጊዜው እየፈተሽን እያጠናከርን በተለይ ከየክልል የግዢ ኤጀንሲዎች ጋር በጣም ተቀራርበን መስራት አለብን የሚለውን ብንወስድ ጥሩ ነው። ሪፖርታችሁን በአግባቡ በጥራት በወቅቱ መላክ ግዴታ ነው። ከማሽነሪ ግዢ ሂደትና ከቫሊዩ ፎር መኒ ጋር የተነሳ ጥያቄ አለ። የማሽነሪ ግዢ ኦልሬዲ አካውንቱ ተከፍቷል፣ ናሙና ፊርማ ተሰጥቷል። ከእናንተ የሚፈለገው አንድና አንድ ብቻ ነው። ጥያቄ ያቀረባችሁ በክልላችሁ የግዢ ኤጀንሲ ሰነዶቹን አረጋግጣችሁ አሟልታችሁ ቀጥተኛ ገላ እነዚህ የነበሩ ክፍተቶችን ተሎ አርመን በዚህ አጋጣሚ መልካም ጥሩ ነገር ለህብረተሰባችን ሰርተን ፕሮጀክቶቹን አጠናቀን ህብረተሰቡ ደስ ብሎት እኛም ደስ ብሎን በዚች ሀገር ላይ መኖር እንድንችል ነው አደራ ምለው። ስለዚህ እያንዳንዱ ክልል እያንዳንዱ ከተማ ከድክመቱ እንዴት መውጣት እንዳለበት ጥንካሬውን የበለጠ አጉልቶ የተያዙ ፕሮጀክቶች በተያዘላቸው ጊዜ ገደብ ውስጥ ከሰኔ 30 ማጠናቀቅ እንዳለበት እና አመራሩም ትኩረት ሰጥቶ ደግፎ የፕሮጀክቶችን አፈጻጸም ውጤታማ ማድረግ ይጠበቃል። ይህን ለማድረግ ከተወያየን በኋላ የክራሽ ፕሮግራም የአፋጣኝ እቅድ ተዘጋጅቷል። የሪጅናል እና የፌዴራል ሞባይል ቲም በቅንጅት ሆኖ ወደ ከተሞቹ ወርዶ ክፍተት ያለባቸውን ከተሞች እየደገፈ በተለይ ከምርጫው በፊት ፕሮጀክቶቹን ሙሉ በሙሉ ለማጠናቀቅ ነው እንግዲህ መክረን ቴክኒካሊ ዳይሬክሽን እንሰጣለን ብለን የምንጠብቀው። ስለዚህ አልቲሜት ጎሉ ፕሮጀክቶቹን ከሰኔ 30 በፊት በተለይ ብቻ ከምርጫው በፊት ማጠናቀቅና ለህዝብ ተደራሽ ማድረግ ላይ ነው አተኩረን የምንሰራው። በመጀመሪያው በዚህ በስድስት ወር አፈጻጸማችንን አብዛኞቹ ከተሞች እስካሁን ያፈጽሙት ከነበረው በተሻለ ፐርፎርማንስ የማደግ አቅማቸው እየጨመሩ መጥተዋል። አክቹዋሊ በጣም በተሞክሮ ነው እስቲ የሚቀርቡት። ለምሳሌ ደሴ ከተማ አስተዳደር መውሰድ ይቻላል፣ ከሚሴ ከተማ አስተዳደር መውሰድ ይቻላል፣ ሰቆጣን መውሰድ ይቻላል፣ ሸዋሮቤት መውሰድ ይቻላል፣ ከምዕራብ አማራም እነ ጎንደርን መውሰድ ይቻላል። ሌሎች ከተሞችም ወደፊት እየመጡ ናቸው። ብዙዎቹ ፕሮጀክቶች ከ900 በላይ ፕሮጀክቶች አሉ። አሁን በአብዛኛው ውለታ ተወስዶባቸው እየተፈጸሙ ያሉት ፕሮጀክቶች ከ60% በላይ ደርሰዋል፣ ወደ መጠናቀቁ እየደረሱ በእኛ ክልል በተለይ ከፕሬዚዳንት ጽህፈት ቤት ጀምሮ ከክልል ከቢሮ ኃላፊው ጀምሮ
አመራሩ ከከተሞች ከከንቲቦችና የከንቲባ ኮሚቴዎች ጀምሮ እና ህዝቡ ያለው በዚህ ላይ ያለው ተረባርቦ አሁን የዘንድሮ ያመጣነውን ውጤት ሲታይ እጅግ በጣም የሚያኮራ ነው። በዚህ እንቀጥላለን ብለን እናስባለን ለወደፊት ማለት ነው። ለዚህ በሚቀጥለው ለዝግጅት ብለን በዚህ አመት የለየናቸው ከተሞች 15 ከተሞች ላይ ከፍተኛ ስራዎችን ሰርተናል። ሚኒየም ክራይቴሪያ የፕሮግራሙ ሚኒየም ክራይቴሪያ የማሟላት ስራዎችን አያይዞ ካፒታል ኢንቨስትመንት ፕላን ማዘጋጀት፣ ሬቨኒው ኢንቨስትመንት ፕላን ማዘጋጀት፣ አሴት ማኔጅመንት ፕላን ማዘጋጀት፣ ከተሞቹን አዌር ማድረግና በዚህ ላይ እንዲዘጋጁ የማድረግ ስራዎችን በከፍተኛ ሁኔታ ሰርተናል። በሚቀጥለው የፕሮግራሙ ቀጣይነት ላይ ሰፊ ከተሞች ይገባሉ ብለን ሙሉ እምነት አለን። ባለፈው ኮቪድ ነበር አይደል? በተቃራኒው ኮቪድ በለለበት በላይ ነው አዌርነስ ከጊዜ ወደ ጊዜ ግንዛቤው ያደገ እና ማህበረሰቡ ሲጠይቅ ለካ የመሰረተማት ፍላጎታቸው ይሟላሉ ወደሚል ግንዛቤያቸው አድጎ በዛ እስከዛ ድረስ ማህበረሰቡ ዘንድ ሰርጾ እየገባ ያለበትና ያው መተግበሪያ ማኗሩን በዛው ልክ ስለሚያዝ ማህበረሰቡ የፈለገው ነገር እንዲሰራለት ለምሳሌ አንድ ቦታ ላይ መንገድ ሳይሆን መብራት ነው የፈለገው ካለ ቅድሚያ ማህበረሰቡ የሚፈልገው ሁኔታ ነው ስራው ይሰራለውና ብዙ ለውጦች ናቸው ያሉት የክልል ከተማ ከመነጻ አሁን ማስተካከል የሚገባን ከፍተኛ የሆነ ቻሌንጆች ገጥመውናል። በፕሮጀክት አፈጻጸማችን ላይ ፕሮጀክት በባህሪው ያው የካፒታል የኮንስትራክሽን ማቴሪያል አቅርቦት የሚጠይቁ ናቸው። የሲሚንቶ አቅርቦት አሁን ችግር ሆኖብናል እንደ አማራ ክልል ሲሚንቶ አቅርቦት። አብዛኛዎቹ ከተሞቻችንን ፕሮጀክት እየገነቡ ናቸው፣ ግን ሲሚንቶ ይፈልጋሉ፣ ብረት ይፈልጋሉ። በሲሚንቶ አቅርቦት ችግር ብቻ የቆሙ ብዙ ፕሮጀክቶች ናቸው። ንግድና ኢንዱስትሪ ሚኒስቴር ላይ ይፈታል ብለን በክልላችን የንግድና ኢንዱስትሪ ቢሮ አማካኝነት እንዲቀርብ አስደረገናል። እስካሁን መፍትሄ አላገኘንም። ይሄ ነገር መፍትሄ ሊያገኝልን ይገባል። በብዙ ከተሞች የሚቀርብ ጥያቄ ስለሆነ ፕሮግራሙ የሚገነባቸው መሰረተ ልማቶች እና የኢንስቲትዩሽናል ሲስተሙ ነው ብየሻለሁ። ነገር ግን እነዛ ላይ ያሉት እንትኖች ትንሽ ከፕሮግራሙ ጋር ተያይዘው የሚሰሩ ፎካል ፐርሰኖች ያቅም ግንባታ የሚያስፈልጋቸውና ያቅም ችግር ያለ ነው። ከዛ በኋላ ደግሞ ከተለጠሙ በኋላ የቦታ የመቀየርና ፕሮግራሙን ቀይሮ ወደ ሌላ ፕሮግራሞች የመዛወር ችግሮች ናቸው በትልቁ የምናያቸው። ከተማው ማሽነሪዎች የሉትም። ስለዚህ እነሱ ነገሮች ብዙ ጊዜ የእሳት አደጋ ማሽነሪ መግዛት ትልቅ ብር እንጠይቀው፣ የቆሻሻ ማንሻ መኪና በዛ ልክ ላይ፣ የገጠር የመንገድ ስራዎች ማሽነሪዎች የሉትም ከተማ ወጥቶ ተለይ ማለት ነው። እነዚህ የተወሰኑ ገልባጭ እንትኖች አሉ ጊዜያዊ እንትን እያለ ግን ከጥቂት ጊዜያት በኋላ ደረቅ ቆሻሻን ይብን እዛ ላይ የማስወገዱን ራሱ ማኔጅ ማድረግ የማንችልበት ሁኔታ ይመጣል። ከወዱ ሬዲ ካልሆን መሰረተ ልማቱንም ሙሉ ለሙሉ የማህበር ቤት በአራቱም አቅጣጫ ሰጥቶ ሰፍቶ ነው ያለው። ያን ሁሉ መሰረተ ልማት አድሬስ ማድረግ የሚከብድበት ጊዜ ስለሚመጣ እዚህ ላይ የፌዴራል ድጋፍ ያስፈልገናል። ኢሊጂብል ሊስቶች አሉ ከተሞቹ የሚፈጽሟቸው። እዛ ሊስት ውስጥ ያለው ነገር የከተማው ፕራዮሪቲ የከተማው ቅድመ ጥያቄ እስከሆነ ድረስ መግዛት የማይችሉት ነገር የለም። አሁን በከተማ ደረጃ ዘ ኦንሊ መግዛት የማይችሉት መኪና መግዛት አይችሉም። መኪና በራሳቸው እንዲገዙ የሚፈለገው ከመኪና ይልቅ ሌሎች አሁን እንዳልሻቸው ለሌሎች ለልማት ለደረቅ ቆሻሻ የሚያግዝ ለእሳት አደጋ የሚያግዝ ለፍሳሽ ቆሻሻ የሚያግዝ መሽነሪዎችን በተመለከተ ተቀምጧል ዝርዝር ውስጥ። ያንን መግዛት ይችላሉ። ያንን ደግሞ በእቅድ ማሳየትና በጀት እንዲያዝ አድርገው ማጠበቅ አለባቸው በከተማ ምክር ቤት። ያን እስካደረጉ ድረስ መግዛት የተከለከለ አይደለም። ከከተማ ልማትና ኮንስትራክሽን ወይም ከፌዴራል የሚደረገው ድጋፍ ያንን እኛ በትክክል ሪሊ ያ ነገር ተፈላጊ ነው ወይ የህዝቡ ጥያቄ ነው ወይ ብለን እኛ ደግሞ የማረጋገጥ የማየት እንትን ኃላፊነት አለን። ይሄ ብድርና እርዳታ ነው። ይሄ ደግሞ ሁሌ የሚቀጥልና ከተሞች ሁሌ የሚያገኙት ነገር አይደለም። በሆነ ጊዜ ላይ ሊቆም የሚችል ነው። ከዚህ ጋር ተያይዞ ኢንስቲትዩሽናል ሲስተሙ መሬት ረግጦ ያ በዛ ተጠቃሚ እንዲሆኑ ነው። ከዛ ጋር በተያያዘ ደግሞ ባሉት የሲስተሙ መነሻዎች ለምሳሌ ትልቁ ነገር የከተሞችን ገቢ ማሻሻል ነው። በዚህ ዓመት ብቻ የከተሞችን ገቢ የባለፈው ዓመትና የዘንድሮውን ባወዳደርልሽ የባለፈው ዓመት በዚህ ጊዜ አፈጻጸሙ የነበረው 53% ነው። በዚህ ዓመት ደግሞ 76% ነው የገቢ አፈጻጸማችንና የገቢ መጨመር የህብረተሰቡ ተሳትፎ ደግሞ አዌር ሆኖ ህብረተሰቡ የመሳተፍና መሰረተ ልማቶችን በህብረተሰቡ የመገንባት የመለየት የማሳተፍ ነው። እነኚህ ትልልቅ ስራዎች ናቸው። ከዛ ባለፈ ደግሞ የስራ እድል ፈጠራዎችን ማጠናከር የከተሞችን ሎካል ኢኮኖሚክ ዲቨሎፕመንት ደግሞ የአካባቢ ልማቱን እና የህዝቡን ተጠቃሚነት የመሰረት ያደረጉ ስራዎች መስራት ነው። እዛ ላይ ከፍተኛ ስራዎች መሰራታቸው ትልቅ ለውጥ አለው።
ይሄ ለውጥ ደግሞ የሚረግጥ ከሆነ ራሳቸውን በቻለበት መርኩ ከተሞች መሰረተ ልማትና ሰርቪስ ይገነባሉ ማለት ነው። በመንግስትም ደረጃ በከተማም ደረጃ ዝግጅት ይፈልጋል። በዛ ሊቀጥል ይችላል። አዳዲሶቹ አሁን አዲስ የገቡት ደግሞ እድል ለወደፊቱም ቢኖራቸው ይሄንኑ ተከትለው ራሳቸውን እያዘጋጁ እያበቁ በተለይ ገቢ የገቢ እንትናቸውን እያበቁ እና ይሄንን ሊተካ የሚችል ካላመጡ በስተቀር ጥያቄው የህዝብ ጥያቄ ይጨምራል እንጂ አይቀንስም። ፍላጎቱ ይጨምራል ይቀንሳል። ምክንያቱም እኛ ገና ታዳጊዎች ነን። ፍላጎታችን የሚቆም አይደለም። የህዝብ ጥያቄ ይቀጥላል ወደፊትም ማለት ነው። ለዛ ራስን ማዘጋጀት ግድ ይላል። ቀጣይነት እንዲኖረው ካስፈለገ ማለት ነው። ያለዛ ግን አንድ ቦታ ላይ ሰርተን በዚህ ሙያ በቃ ከሆነ ግን ሌላ ችግር ውስጥ ነው የሚገባው። አንድ ጥናት ተካሂዷል። የከተሞች የፋይናንስ ጥናት። ያ ጥናት የሚያሳየው በአሁኑ ሰዓት አዲስ አበባ ብቻ ነው በአሁኑ ደረጃ ኢትዮጵያ ውስጥ ካሉ ከተሞች በራሱ ሄዶ እንትን ማለት የሚችለው ሌሎቹ ደረጃ ያደርሱ። ስለዚህ በአንዴ እነዚህ ከተሞች አሁን ማውጣት ደግሞ አሁን በጥሩ ሁኔታ ተጀምሮ ያለው የመሰረተ ልማት የተቋማት ግንባታ ስራ ስለሚያዳክመው ጥናት ይካሄድና መቼ ይወጣል፣ በምን ሁኔታ ይወጣል፣ መስፈርቶች ይዘጋጃሉ። አድገው በቃ ችሏል። ልክ አንድ ወጣት የሆነ እድሜ ላይ ደርሷልና ከዚህ በኋላ ራሱን ችሎ መሄድ ይችላል እንደሚባለው ሁሉ ከተሞቹ ያደጉ መጥተው እዚህ ደረጃ ላይ ሲደርሱ ይሄን ሲያሟሉ መውጣት ይችላሉ የሚባል የግራጁዌሽን ስኪም እየተዘጋጀ ነው። ይሄ ጥናት ምክንያቱም በጥናት ላይ ተመሰረተ መሆን አለበት።